እንዳንበሳ ተኝቶ አይጥ ተመጣለች ወደሱ እና አንበሳው ቀና ብሎ አያት አይጥናት ለሷ ብዙ መልፋት ስለሌለ መልሶ ዝም ብሎ ተኛ አይ ስለማይችለኝ ነው ብላ በጆሮው ሂዳ ኩር አለች ዝም ብሎ ተኛ በአፍንጫው በኩል ሂዳ ጅራቷን አስገብታ እንደገና እንዲያስነጥሰው አያታውንም አይጥናት ዝም አላት መጨረሻ ላይ ዝም ብሎ አፉን ከፈተ አይጥ ጉድጓድ ተወዳለች እንደምታውቁ እና ጉድጓድ ስለመሰላት ገባች ከዛ በኋላ ተወጣለች ጁንታ እንደዚህ ነው ይላል እሱን አትንኩት እሱ ኢትዮጵያ ነው ሌላ መልክ የለውም ሌላ ቀለም የለውም ኢትዮጵያን ትልቅ ማድረግ ሲፈልግ ሃይማኖቱን መነሻ አድርጎ ሊሆን ይችላል ስለ ኢትዮጵያ ታላቅነት ምስክርነቱን ለመስጠት የሚከተለውን እምነት ድልድይ አድርጎት ሊሆን ይችላል እሱ ከኢትዮጵያዊነት ቀለም ያለፈ አጀንዳ የለውም ግድ የለም አትንኩት ሌላ ድብቅ ሴራ የለውም ትላንትም ስለ ኢትዮጵያ ታላቅነት የእምነት መንገዱን ተጠቅሞ ለሊቅ ደቂቁ በአራያነት የታየ የተገለጠ ነው ዛሬም ከዚሁ ኢትዮጵያዊ እምነቱ ስንዝር ፈቀቅ የሚል አይደለም እሱን አትንኩት ኢትዮጵያን የነካችሁሃል ወሰዱት መዋዝ ጠበባት ዳንኤል ከግለሰብ በላይ ነው አንዳንድ ጊዜ እንደ አይነት ስብና ያላችሁ ግለሰቦች ሀገርን ይመስላሉ ዳንኤል ካንተ ጋር ነን ከኢትዮጵያ ጋር ነን ከላይ ያቀረብኩት የኢሳቱ ጋዜጠኛ መሳይ መኮንን ለዳንኤል ክብረት የከተበው አጭር ጽሑፍ ነው። ጥሩ ነገር ከመፈጠረው ነገር በላይ አንዳንድ መከራ የሚያመጣው በረከት የሚበልጥበት ጊዜ አለ። በብዙ ስልጠና፣ በብዙ ስብሰባ፣ በብዙ ሰሚናር የማንፈታቸውን ችግሮች በዚያ አስቸጋሪ ወቅት መፍታት ይችላል። መሳይ መኮንንና ሺዎች ዲያቆን ዳንኤል እንደገፈው ጽፈዋል ምክንያቱም አሜሪካ አትላንትና ዲያቆን ዳንኤልን አንነጋገረህ አልተመቸኝም በማለት መግለጫ በመስጠቷ ነው ያደቆነ ሰይጣን ሳይቀስ ሳይለቅም እንዲሉ ሃያሉ አሜሪካ አሁን ይቀራት ያይናቹ ቀለም ደስ አላለኝም ማለት ብቻ ነው ዲያቆኑን ከኒውዮርክ ታይምስ እስካል ጄዚራ ተቀባብለው የዘገቡት አደገኛ ንግግሩ የተባለው ምን ተናግሮ ነው? እውነት ጌታቸው ረዳ ከዚህ የበለጠ ስለ አማራና ስለ ኢትዮጵያ አልተናገረም ወይ? ወይስ አብዴሌ እንዳለው እች ለክሶ ከፍየሏ ሞት በላይ ነው ነገሩ? አሜሪካ የጠቅላይ ሚኒስትር አብይ አህመድ ወዳጅ ንግግር አደገኛ ነው በማለት ኮነነ ይችላል። የያሁ ኒውስ አርስተ ዜናው አሜሪካ ዳንኤል ክብረት የትግራይ አማጽያንን ከሰይጣን ጋር አንድናቸው የነዚህ አይነት ፍጥረታት ዳግም መፈጠር የለባቸውም ብሏል ብላ ነው የከሰሰችው ያለ መስዋዕትነት የቆማ ሀገር በምንም መልኩ የለም ኢትዮጵያ በተለይ በመስዋዕትነት ነው የኖረችው ይመስላችኋል በአፍሪካ ውስጥ አይደለም በአለም ላይ ነጻነቷን ጠብቃ የኖረች ሀገር ናት ስንል ዝም ብሎ ነጻነት ይጠብቃል እንኳን ነጻነትን ያህል ነገር አንድ ትንሽ የህል ክምር እንኳን ዝም ብላ ተጠብቀ አሜሪካ በቃላ ቀቦያ በኩል እንደዚህ ያለ የጥላቻ ንግግር አደገኛና ተቀባይነት የለውም ብላለች የኔ ጥያቄ ጌታቸው ረዳ ስላማራ ደብረጽዮን ስላፋር በቅርቡ የተናገሩትን ምን ነው ሰምተሽ እንዳልሰማሽ ወንሽ ነው ላንዱ እናት ለሌላው እንጀራ እናት የሆነች የመጣችው ሃያሉ አሜሪካ ቀን ቀንም በወለደ ቁጥር ነገር ፍለገዋን ቀጥላበታለች ስለ ንግግሩ ራሱ ዳቆን ዳንኤል ለአሶሲየትድ ፕሬስ የሚከተሉ መልስ ሰጥቷል ንግግሬ ለወንጀለኛው ህዋት ነው እንጂ ለትግራይ ህዝብ አይደለም በማለት አጭር መልስ ሰጥቷቸዋል ዞር ስትሉ ገበሬውን ያያችሁት እንደሆነ አብራችሁ ነጋዴውን ያያችሁት እንደሆነ አብራችሁ የመንግስት ሰራተኛውን አብራችሁ እናቶች ፍትፍታቸውን ይዘው ሌሎቹ ቆሎውን ይዘው ዳቦ ቆሎውን ይዘው ከኋላ ሲከተሉ ድምጻዊው ገጣሚው ምኑ ከኋላ ሲመጣ ያያችሁት ነው ለዚህስ መሞት ነው ትላለህ ጠቅላይ ሚኒስትር አብይ አህመድ ከሾሙት ለት ጀምሮ ትችት ማያጣው ዲያቆኑ የዛሬን አርገውና እነጆዋርም ከ4 ኪሎ እንዲባረር ብዙ ጥሯል
ህዋትን በቶን በሳይበር ጦሯ መሪ በነበረው ዳንኤል ብርሃኔ ለረጅም ጊዜ ስሙን ስታጠፋ ነበር ሳይሳካላት ቀርቶ ነው እንጂ ከወያኔ እስከ ሸኔ ለምን ዳንኤል ክብረትን ይፈሩታል የብዙዎቻችን ጥያቄ ነው አሜሪካ ድረስ ሄዶ እስከ ማቃጠር አሜሪካ መግለጫ እስከ ማውጣት ያደረሳትስ ምን ታስቦ ነው ለኔ መልሱም ይመስለኝ የሚከተለው ነው ዲያቆን ዳንኤልን ከአራት ኪሎ ካስባረር ነው ስልጣን ለመያዝ ሊረዳን ይችላል ብለው ስለሚያስቡ ነው ጠቅላይ ሚኒስትር አብይን ስለ ኢትዮጵያ የሚያማክረው የኦርቶዶክስ እምነት ተከታዩን ከጠቅላይ ሚኒስትር አብይ አህመድ ጋር አስተሳስሮ ያለ ገመድ ዲያቆን ዳንኤል ነው ብለው ስለሚያምኑ ይህንን ገመድ መበጠስ ከቻለን አራት ኪሎ ያለውን ወንበር ማነቃነቅ ያስችለናል ብለው ስለሚያምኑ ነው ዛፍን እንደምስጥ መጣል ካለብህ አቁሞት ያሉትን ስሮች አንድ በአንድ መበጣጠስ ይተበቅባል ጠቅላይ ሚኒስትር አብይንም ለመጣል አቁሞት ካሉት ወዳጅና ማካሪዎቹ መሃል እንደነ ዳንኤል ክብረት ያሉትን ስሮች ማስወገድ ወይም መቁረጥ ግድ ነው ለዛ ነው እች ለክሶ ከፍየሏ ሞት በላይ ነው ምንለው ይሳካላችሁ ይሆን ጊዜ ያሳየናል ኢትዮጵያ ታፍራና ተከብራ ትኑር ደግመን በሰላም እስክንገናኝ ኬሪሁን ጤና ይስጥልኝ